በያላችሁበት ሰላማችሁ ይዛ የዜና ብስቦቻችን ሆኬቶ 36 ኒውስ ቻናል የዕለቱን ዜናዎች ወደ እናንተንና ደስ ስቱዲዮችን ተገኝተናል የዜና ቻናላችን ለተለመደ ሁሉ ዜናዎችን ወደ እናንተ ማረስ የምትጀምረው በቅድሚያ ዋና ዋና ዜናዎችን በማስተዋወቅ ይሆናል ስለሆነም አብት ናቸው ዜናዎቻችን የሚከተሉት ናቸው በትናንትና ሁለት የጅምላ መቃብር ጉዳይ ብዙዎችን እያነጋገረም እያስቆጣ ነው ይህ ጅምላ መቃብር የተገኘ በመሀል ጎንደር ሲሆን በጅምላ የተገደሉ እጅግ በርካታ ንጹሀን ናቸው የተገኙበት ተብላ ዝርዝርለን። ዚሁም ጋዜጠኛ ዳዊት በጋሻ በትናንት የፍርድ ቤት ችሎ አስገራሚ ንግግር ተናግሯል እኔ ወንጀል ሰርቼ ወይም አጥፍቼ ሳይሆን በአማራነቴ ብቻ ነው ታስሬ የሚገኘው ሲል ለፍርድ ቤት ፊት ለፊት ተናግሯል ዝርዝራለን እንደዚሁም ከወደ ጎጃም በደረሰን መረጃ መሰረት የአማራ ፋኖ በጎጃም ወድድ መንገሻ ጀምሬ ብርጌድ በትናንትና ሁለት በርካቶችን መከላከያን ሙትና ቁስለኛ አድርጓል የነፍስ ወከፍ መሳሪያዎችንም በቁጥጥር ስር አውሏል ዝርዝራለን እንደዚሁም የደቡብ ወሎና ሰሜን ሸዋ ዞን መምራን የጸጥታ ችግር ባለባቸውና ሰላማቸው ባልተረጋገጡ አካባቢዎች ስራ በአስቸኳይ እንዲጀምሩ ከበላይ ትእዛዝ ስለመተላለፉ የወጡት መረጃዎች አመላክተዋል በዚህም ምክንያት የደቡብ ወሎና ሰሜን ሸዋ ዞን መምራን ከፍተኛ ስጋት ውስጥና ጭንቀት ውስጥ ገብቷል የተባለ ከዚሁ ጋር በተያያዘም የደቡብ ወሎ ዞን ሌሌጋም ቦረዳ የ26 ትምህርት ቤቶች ደሞዝ እንዳልተከፈላቸው በከፍተኛ ቅሬታቸውን እያሰሙ ይገኛሉ ዝርዝር ከወደ ጎንደር በደረሰነ መረጃ መሰረት በምራብ ጎንደር መተማ ቀጠና ላይ ዛሬ ስድስተኛ ቀኑን በያዘው ከፍተኛ ጦርነት መከላከያ በርካታ መስዋዕትነት እየከፈለ ይገኛል ተብሏል ይህን ከፍተኛ ትንቅንቅ እያደረገ የሚገኘው በጎንደር ዙሪያ የሚገኘው አርበኞች ክፍለ ጦር ነው ዝርዝር መንግስትን በከፍተኛ ሁኔታ ሲቃወምና ሲተች የነበረው ፖለቲከኛ ራሱን ስለ ማጥፋቱ መነጋገሪያ ሆኗል መንግስት ያለ ምክንያት የታሰሩ ፖለቲከኞች በአስቸኳይ እንዲፈታ አለበለዛ ራሱን እንዲያጠፋ ማስጠንቀቂያ የሰጠው ይህ ፖለቲከኛ መንግስት ፖለቲከኞችን ባለመፍታቱ ምክንያት ራሱን ስለማጥፋቱ ዛሬ የወጡት መረጃዎች አመላክቷል ይህ ሰው ማን ነው የሚለውን መረጃ እናካፍላቸዋለን እነዚህ ለትዮ 36 ኒውስ ቻናል ለለትዮ ደረስር ዋና ዋና ዜናዎች ናቸው ከእኛ ጋር ቆታስ በዝርዝር የምታዳምጧቸው ይሆናል የዩትዩብ ቻናላችን እየገባቸው ሰብስክራይብ አድርጉ ዜናዎቻችንም ላይክ ኮሜንት አድርጉልን አሁን ዜናዎችን በዝርዝር ማስደመጥ እንጀምራለን በቅድሚያም በትናንትና ዕለት የተገኘ ጅምላ መቃብር ጉዳይ ብዙዎችን እያነጋገረ እያስቆጣ ይገኛል እነዚህ በጅምላ የተቀበሩት መቼና እንዴት እንደሆነ ባይታወቅም ነገር ግን ከሁለት ዓመት ወዲህ በብልጽግና መንግስት የተፈጸመ የጅምላ መቃብር ሳይሆን አይቀርም የተባለው ይህ የጅምላ መቃብርም የተገኘው መሀል ጎንደር ከተማ ነው የጎንደር ከተማ አስተዳደር ከሰሞኑ የኮሪደር ልማት በሚል የዳሃ ግለሰቦች መስሪያ የሆኑ ከተማ ውስጥ የሚገኙ ኮንቲነሮችን ማፈራረሱና ማውደሙ የሚታወቅ ነው ነገር ግን ይህን ጉድ ህዝብ እንዳይሰማ በሚል በአገዛዙ ካርዶች በከፍተኛ ሚኒስትር የተያዘው የጅምላ ግድያ መቃብር ተገኝቷል በተለምዶ ጂቲ ኮሌጅ ና መምራን ኮሌጅ በሚባለው ቁጥር ግቢ ውስጥ በርካታ ሰዎች በተለይ ደግሞ ወጣቶች ተጨፍጭፈው የተቀበሩበት እጅግ አስፈሪ በርካታ ጅምላ መቃብር ሲገኝ ይህን የጅምላ መቃብር ኮንቲነራቸው ሲፈር ሲያዩ በአገዛዙ ሰዎች ወዲያውኑ ተለቅመው ስለመታሰራቸው ነው ከጎንር ከተማ የወጡት መረጃዎች የሚያመለክቱ ከባቢ ማህበረሰብም ወዳደር ካድሬውም በፍርሃት ቆፈን ውስጥ ይገኛል መረጃዎች እንደሚሉት በብልጽግና ካድሬዎች ና በብልጽግናው ስርአት የተገደሉ ስለመሆናቸው እየተነገረ ይገኛል በተለያዩ የሀገሪቱ ክፍሎች ከፍተኛ ጭፍጨፋ ና ግፍ የተሞላበት የዘር ጭፍጨፋ እያደረገ የሚገኘው ብልጽግና ስርዓት በተለያዩ አካባቢዎች እንደዚህ አይነት የጅምላ መቃብሮች ወደፊት መገኘታቸው አይቀርም እየተባለ ነው ወደ ሌላኛው መረጃችን ስናልፍ በአምባ ገደኑ መንግስት በስር እየተሰቃየ የሚገኘው ጋዜጠኛ ዳዊት በጋሻው በትናንት ፍርድ ቤት ውሎ አስገራሚ ንግግር ተናግሯል ጋዜጠኛ ዳዊት በጋሻው እንዳለው እኔ ወንጀል ሰርቸ ሳይሆን በአማራነቴ ብቻ ነው እየታሰርኩት ሲል ተናግሯል ጋዜጠኛ ዳዊት በጋሻው ትናንት ህዳር አምስት ነው ፍርድ ቤት ቀርቦ የነበረው ወንጀል አልፈጸምኩም ጥፋተኛ መደለሁም ነገር ግን የአማራ ህዝብ የዘርፍ እጅት ተፈጽሞበታል እየተፈጸመበትም ነው ብዬ አምናለሁ ማመን ብቻ ማደል ለአማራ ህዝብ ጥቅም ስል እታገላለሁ የአማራ ህዝብ በወለጋ በመተከል በአጣዬ በሻሸምኔ በማይካድራ እንደዚሁም በመላ ኢትዮጵያና በግዛቱ እየታረደ እኔ ፍራሽና ብርድ ልብስ ስላለ ብቻ ልተኛ ፈጽሞ አልችልም የአማራን ህዝብ የጨፈጨፉና ያስጨፈጨፉ እንደዚሁም እኔን ጨምሮ ጓዶችን በሐሰት የከሰሱትን ሹመኞች የናዚ ወይም የሄትለር ሹመኞች እንደተሰቀሉት ለፍርድ አቀርባቸዋለሁ ወንጀል አልፈጸምኩም ለህዝብ ግን አሁንም እታገላለሁ ሲል ድፍረት የተሞላበትና ወኔ የቀስቃሽ ንግግር በመናገር ብዙዎችን አስደምሟል የተባለው ከወደ ጎጃም በደረሰን መረጃ ምስረት የአማራ ፎኑ በጎጃም የቢት ወድድ መንገሻ ጀምበሪያ ብርጌድ ትናንት ባደረገው ከፍተኛ ተጋድሎ በርካታ መከላከያ ንሙትና ቁስለኛ አድርጊያለሁ ሲል መረጃውን ይፈርጓል የአማራ ፎኑ በጎጃም የቢት ወድድ መንገሻ ጀምበሪያ ብርጌድ ትናንት ከመሸ ጠላትን በደፈጣ ሲያደረግ ፎ አመሽቷል የተባለው የአማራ ፎኑ በጎጃም የሶስተኛ የጎጃም አገው ምድር ክፍለ ጦር ቤት ወድድ መንገሻ ጀምበሪያ ብሪጌድ ትናንት ዳር አምስት ከምሽቱ 12 ሰዓት ላይ ከዳንግላ ወደ ዱር ቤት በሚወስደው መንገድ ላይ ከጭሮ ከፍ ብሎ ቴሌው አካባቢ በተወሰደ የደፈጣ ጥቃት ሰባት የሚደርሱ ያገዛዙ የስልጣን አስጠባቂ ሰራዊት አባላት ወዲያውኑ ሲደመሰሱ አምስቱ ክፉኛ ቆስለዋል የተባለው የተረፈው ተበታትኖ ወደ ድር ቤት ፈርጥጧል መከላከያ በተደጋጋሚ በሚደርስበት የደፈጣ ጥቃት በመማረር እየከዳ ና እየተበታተነ ይገኛል ከፊሉም ወደ ፋኖ ሀይል እጁን እየሰጠ ወደ ሰላማዊ ህይወቱ እየተመለሰ ይገኛል እስበው መምታትና እስበው ማስከዳቱ አሁንም በተለያዩ የጎጃም እንደዚሁም በተለያዩ አካባቢዎች ተጠናክሮ ናል ሲል የቢትወድድ መንገሻ ጀንበረ ብርጌድ የፋኖ አመራሮች ከዳንግላ ባረጃ

ወደ ሌላኛው መረጃችን አለፍን የደቡብ ወሎና ሰሜን ሸዋ ዞን መምራን የጸታ ችግር ባለባቸውና አሁንም ሰላማቸው ባልተረጋገጡ አካባቢዎች በግዳጅ ወደ ስራቸው እንዲገቡ ከበላይ ትእዛዝ ስለመተላለፉ ከስፍራዊ ድራሰድ መረጃ ያመላክታል ከዚህ ጋር በተያያዝም የደቡብ ወሎ ዞን በተለይ ለጋምቦ ወረዳ 26 ትምህርት ቤት መምራን እስካሁን ደሞዝ እንዳልተከፈላቸው ገልጠዋል የደቡብ ሰሜን ሸዋ ዞኖች መምራን የጸታ ችግር ባለባቸው አካባቢዎች ስራ እንዲጀምሩ አስገዳጅ መመሪያ እንደወጣባቸው ነው የተናገሩት በአማራ ክልል ደቡብ ወሎና ሰሜን ትንሿ ዞኖች መምህራን መምራን የጸታት ችግር ወዳለባቸው ና የገጠር ትምህርት ቤቶች ሄደው ስራ እንዲጀምሩ በአካባቢ ባለስልጣናት አስገዳጅ መመሪያ እንደወጣባቸው ተገልጧል መምራኑ የተመደቡባቸው ቀበሎች በፌደራል መንግስት ና በፋኖ ታጣቂዎች መካከል ከፍተኛ ግጭት የሚካሄድባቸው በመሆናቸው ለደህንነታቸው እንደሚሰጉ ተናግረዋል እንዳይቀሩ ደግሞ ወደ ምድብ ቦታቸው ካልሄዱ ደሞዝ እንደማይከፈላቸው እንደተነገራቸው ገልጸዋል መምራኑ በዚህ ማለት ችግር ላይ መውደቃቸውን አመላክተው የጸታ ሁኔታ እስኪስተካከል መንግስት ችግራቸውን እንዲረዳል እንዳላቸው ጠይቋል የአማራ ክልል መምራን ማህበር በመምራኑ ለተነሳው ቅሬታና ስጋት መረጃ እንዳለው ጠቅሶ በትጥቅ ትግል ውስጥ ያሉ አካላት የመማር ማስተማሩ ሂደት ከጸጥታ ችግር የጸዳ እንዲሆን በማድረግ የበኩላቸውን ድርሻ እንዲያበረክቱ ጥሪ አስተላልፏል በተያያዘም ከዚያ ከወደ ውሉ ዞን በተለይ ለጋምቦ ወረዳ በደረሰን መረጃ መሰረት በለጋምቦ ወረዳ የ ስድስት ትምህርት ቤት መምራን እስካሁን ደሞዝ እንዳልተከፈላቸው ገልጧል በአማራ ክልል ለወሎ ዞን ለጋምቦ ወረዳ የ ስድስት ትምህርት ቤት የጥቅምት ወር ደሞዝ አልተከፈለንም ሲሉ መምራኑ ቅረ ምክንያታቸውን አቅርቧል መምራኑ ለማህበራዊ ና ኢኮኖሚያዊ ችግር ተጋልጠናል ነገር ግን እኛ ጋር ይሰሩ የነበሩት የአስተዳደር ሰራተኞች ተከፍሏቸዋል ብለል ቀጠናው የጸጥታ ችግር ያለበት በመሆኑ የፋኖ አባላት ትምህርት እንዳይኖር መልእክት አስተላልፏል ሲያስተምር የተገኘ መምር እስከ 200 ሺ ብር ቅጣት አለው ብለሆናል በዚህ ምክንያት ስራ ተቋርጧል የመንግስት አካልም ገብታቸው ካላስተማራችሁ ደሞዛ አንከፍልም ብለሆናል በትክሉ ከላይና ና ከታች እሳት የሚነድበት ዳቦ ሆነናል በጣም ችግር ውስጥ ነን ሲሉ ገልጠዋል በሰሜን ሸዋ ዞን እንደዚሁም በደወሎ ዞን በተመደቡበት ትምህርት ቤት ለፕሬዚደንቱ ስራቸውን ያልጀመሩ መምራን እንደመውዝ እንዳይከፈላቸው አስገዳች ህግ መውጣቱም መምራኑ ቅሬታቸውን ገልጧል ከወደጎንደ በደረሰን መረጃ መሰረት ዛሬ ስድስተኛ ቀኑን በያዘውና ና በምዕራብ ጎንደር በተለይ መተማ ቀጠና እየተደረገ ባለው ከፍተኛ ትንቅንቅ መከላከያ እንደተለመደ ሁሉ በርካታ መስዋዕትነት እንዲከፍል እየተደረገ ነው ተብሏል ነው በምዕራብ ጎንደር መተማ ዙሪያ የሚንቀሳቀሰው ጀግናው የአረበኛው ክፍለ ጥሩም ከፍተኛ ተጋድለው እያደረገ ይገኛል ምራብ ጎንደር መተማ ቀጠና ዛሬ ስድስተኛ ቀኑን የያዘው እጃ በሶስት ግንባር የሚደረገው ትንቅንቅ እንደቀጠለ ሲሆን ተከቦ የነበረው የመከላከያ ሀይል እጅ ሊሰጥ ነበር ነገር ግን መከላከያ እነዚህን የተከበቡትን መከላከያዎች ለማሰረፍ ጥላት እየተረባረበ ይገኛል ሲሉ የአርበኞች ክፍለ ጦር የፋኖ አመራሮች የገለጡ ሲሆን ተከቦ የሚገኙ መከላከያዎች እጃቸውን ካልሰጡ እነሱን ለማትረፍ አዲስ ከመጡት መከላከያ ጋር አብሮ ይጠፋሉ ማንም መደናቸውም የነጻነት ተጋድሏችን አጠንክረን የምንቀጥልና የምንገፋ ይሆናል ሲሉ በምዕራብ ጎንደር መተማ ዙሪያ ከፍተኛ ትንቅንቅ እያደረጉ የሚገኙት የአርበኞች ክፍለ ጦር የፋኖ አመራሮች ዛሬ ማለዳውን ገልጧል በመጨረሻም መንግስትን በመተቸትና በመቃወም የሚታወቀው ፖለቲከኛ ራሱን ስለማጥፋቱ የደረሰን መረጃ ያመላክታል በመንግስት የታሰሩት ፖለቲከኞች በአስቸኳይ ፈቱ አለበለዛ ራሴን አጠፋለሁ ሲል የነበረው መንግስት ፖለቲከኞችን ባለመፍታቱ ምክንያት ራሱን አጥፍቷል ይህ የሆነውም ከባህር ማዶ ኢራን ነው ታዋቂው የሰብአዊ መብት ተሟጋችና ፖለቲከኛ የኢራን መንግስትን በመቃወም ነው ራሱን ያጠፋ ተብሏል ይህም ትናንት እንደዚሁም ዛሬ በርካታ ሚዲያዎች መነጋገሪያ የሆነ ነው አራት የኢራን የፖለቲካ እስረኞች እስከ ረቡ ምሽት ከእስር ካልተለቀቁ ሲጠብቁ ራሱን እንደሚያጠፋ በማህበራዊ ሚዲያ ላይ አስታውቁ የነበረው ታዋቂው የሰብአዊ መብት ተሟጋች እንደዚሁም ፖለቲከኛው ኬኖሽ ሳንጃሪ የኢራን መንግስት በመቃወም ራሱን ማጥፋቱ ቢቢሲ ና ሌሎች አለም አቀፍ ሚዲያዎች ዘግበዋል አንድ ቀን ኢራናውያን ነቅተው ባርነትን ያሸንፋሉ ሲል ራሱን ከማጥፋቱ በፊት በማህበራዊ ሚዲያ ላይ መጽፉ ተነግሯል የኢራን መንግስት አጥብቆ በመተችት የሚታወቀውና ፖለቲከኛው ኪያኖሽ ሳንጀሪ ለዲሞክራሲ ሲታገል የቆየ ሲሆን ከመሞቱ በፊት ማንም ሰው ሀሳቡን በመግለጽ ምክንያት መታሰር የለበትም መቃወም የሁሉም ኢራናውያን መብት ነው ብሏል ታዋቂው ታጋይ የኢራን መንግስት እንዲፈታቸው የጠየቃቸው አራቱም ፖለቲከኞች የታሰሩት የ22 ዓመቷ ማሳ አሚኒ መገደሏን ተከትሎ የተነሳውን ህዝባዊ ተቃውሞ በመደገፋቸውና መሳተፋቸው እንደነበረ ይታወቃል የተወደዳችሁ ዜና ቤተሰቦቻችን ለኩለቅን ያዘናቸው ዜናዎቻችን እነዚህ ነበሩ ከኛ ጋር ቆታ ስላደረጋችሁ እናመሰግናለን የዩትብ ቻናላችን እየገባችሁ ሰብስክራይብ አድርጉ በምሽት ዜናችን እስከምንገና ሰላም ቆዩን